በሌሉበት ሞት የተፈረደባቸው የደርግ አባል በሆላንድ ታሰሩ በደርግ የአገዛዝ ዘመን ዜጎችን በመግደል በማሰር በማሰርና በማሰቃየት ተከሰው ሞት የተፈረደባቸው አንድ ስማቸው ያልተገለጸ የቀድሞ የደርግ ባለስልጣን በሆላንዷ ከተማ አሚስቴልቪን በፖሊስ ቁጥጥር ስር መዋላቸውን ኤንኤል ታይምስ የተባለው የአገሪቱ ድረገጽ ዘግቧል በሆላንድ የሚገኘው የዓለም አቀፍ ወንጀለኞች ምርመራ ቡድን አቃቤ ግለሰቡ እንደ ኤሮያን አቆጣጠር በ978 ባስተላለፉት ትእዛዝ ማ አካባቢ ታስረው የነበሩ በርካታ ሰዎች ተረሽነው አስክሬናቸው በጅምላ መቃብር እንዲቀበር ተደርጓል ማለታቸውን ዘገባው ገልጧል ተጠርጣሪው ከሁለት ሳምንታት በፊት በፖሊስ ቁጥጥር ስር እንደዋሉ የጠቆመው ዘገባው አሚስቴልቪን ከተማ ውስጥ በሚገኘው የግለሰቡ መኖሪያ ቤት ውስጥ በተደረገ ፍተሻ የተለያዩ ማስረጃዎች የተገኙ ሲሆን በሄግ የሚገኘው ፍርድ ቤትም ከትናንት በስቲያ በዋለው ችሎት ግለሰቡ ለዘጠና ቀናት በእስር ላይ እንዲቆዩ ወስኖባቸዋል ብሏል የሆላንድ ፖሊስ ግለሰቡ የተጠረጠሩባቸውን የወንጀል ድርጊቶች ስለመፈጸማቸው ምርመራ ማድረግ መጀመሩን ዘገባው ገልጾ ፖሊስም የምስክሮችን ቃል መቀበሉንና ተጠርጣሪው ድርጊቶችን ስለመፈጸማቸው ምስክርነታቸውን ከሰጡ ግለሰቦች አብዛኛዎቹ በውጭ ሀገራት የሚኖሩ ኢትዮጵያውያንን እንደሆኑ አስታውቋል ምስክሮቹ በሰጡት ቃል ግለሰቡ በጎጃም አካባቢ የደርግ ባለስልጣን ሆነው ባገለገሉባቸው አመታት የተጠቀሱትን የወንጀል ድርጊቶች ስለመፈጸማቸው ተናግረዋል ያለው ዘገባው የሆላንድ የወንጀል ምርመራ ባለስልጣናትም ግለሰቡን ለሞ የሞት ቅጣት ያበቃቸውን የወንጀል ክስ የተወሰነ መረጃ ከኢትዮጵያ መንግስት ባለሥልጣናት መረከቡን ገልጧል የዓለም አቀፍ ወንጀለኞች ምርመራ ቡድን በደርግ ያገዛዝ ዘመን በደብረ ማርቆስና በመተከል እስር ቤቶች ውስጥ የግድያና የስቃይ ድርጊቶችን በፈጸሙ ግለሰቦች ላይ ትኩረት በማድረግ ምርመራ እያደረገ እንደሚገኝ ዘገባው አስታውቋል 60 አንድ ዓመታቸው እንደሆነ የተነገረላቸው እኒሁ ባለስልጣን ከጥቂት ዓመታት ወዲህ ነዋሪነታቸውን በሆላንድ እንዳደረጉና የአገሪቱ ዜግነት እንደተሰጣቸው ያስታወሰው ዘገባው ቤተሰቡ በኢትዮጵያ ፍርድ ቤት በሌሉበት የእድሜ ልክ ሥርዓትና የሞት ቅጣቶች እንድትጣሉባቸውም ገልጧል ዘገባውን ያደረሰን አዲስ አድማስ ጋዜጣ ነው